ከጓደኞቼ ጋር ምሳ ሰርተን ልንመገብ ነው። የሚያስፈልጉ ነገሮች ሽንኩርት፣ ቲማቲም እና ሌሎችም ሁሉም ነገሮች አሟልተናል። ዋናው ነገር ረሳን። ገበታ የአትክልት ቅቤ። ሰዎች ጎበዛ ጓደኛ ያስታውሳለች። አሁን ያለምንም ሀሳብ ጣፋጭ የሆኑትን የጾምና የፍስክ ምግቦቻችንን በገበታ ቅቤ ወደ ማዘጋጀት። መልካም ገበታ ከቲቲኬ ኢንዱስትሪስ። ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ውድ የተከበራችሁ የአሙሳር ቱብ ተከታታዮችና አባሎች፣ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንድትጀምሩ እያልኩ ነባር የሆናችሁ ወይም አባል የሆናችሁት ደግሞ ሼር ላይክ እንድታደርጉ ጋብዛችኋለሁ። ከዚህ በመቀጠል ዛሬ ስለ ዲኤንኤስ ሞድ ወይም ሴሌክት ፕራይቬት ዲኤንኤስ ሞድ ማለትም ያልተፈለገውን ወይም እናንተ ሳትፈልጉ የሚመጣላቸውን ማስታወቂያ እንዴት በቀላሉ በአንድ ስቴፕ ምንም አፕ ሳትጠቀሙ መዝጋት እንደምትችሉ አሳያችኋለሁ። ተከታተሉ። እሱም አንድም አፕ ያስፈልግም። ከዚህ በፊት የመጀመሪያ ቪዲዮ በዚህ ሰርቼ ነበር። ይሄ ደግሞ የመጨረሻና ሁለተኛ ነው ማለት ነው። ከዛ ወደ ኋላ ተመልሰን እዚህ ጋር እንመጣለን ማለት ነው። እዚህ ታች ላይ ሄደን እዚህ አካባቢ ሴቲንግ የሚለውን እናገኛለን ማለት ሴቲንግ ውስጥ ክሊክ አድርገን እንገባለን። ከዛ በኋላ እዚህ ታችኛው ላይ እዚህ ታች ላይ ሄደን እዚህ አካባቢ ሞር ኮኔክሽን የሚለውን አንዴ እንነካለን ማለት ነው። ስለዚህ እሱን ክሊክ አድርገን ስንከፍት እዚህ ጋር ኤርፕሌን ሞድ ከሚለው ስር ብዙ ነገር እናገኛለን ማለት አዘር ኮኔክሽን የሚለው ቪፒኤን አለ፣ ፕራይቬት ዲኤንኤስ አለ፣ ካስት አለ፣ ፕሪንቲንግ አለ፣ ኦቲጂ አለ። ከዛ እንደዛ እያለ ወደ ታች ይሄዳል ማለት ነው። እናንተ አሁን ማድረግ ያለባችሁ እዚህ ጋር ዲኤንኤስ ፕራይቬት ዲኤንኤስ የሚለውን እዚህ ጋር ትነካላችሁ። ስትነኩ እዚህ አካባቢ ምን ታገኛላችሁ? ሴሌክት ፕራይቬት ዲኤንኤስ ሞድ የሚለው ስር አውቶማቲክ እና ፕራይቬት ዲኤንኤስ የሚለውን ታገኛላችሁ ማለት ነው። እዚህ ጋር ኦፍ እና አውቶማቲክ ላይ ካለ ለመጻፍ ስለማይመቻችሁ እዚህ ጋር ፕራይቬት ዲኤንኤስ ፕሮቫይደር ሆስት ኔም የሚለው ጋር ተመልሱና ከዛ በኋላ እዚህ ጋር ምን ብላችሁ ትጽፋላችሁ? ዲኤንኤስ ካላችሁ በኋላ አድ ትሉና ጓርድ ትላላችሁ። አድ ጓርድ ዶት ኮም ብላችሁ ትጽፋላችሁ። ከዛ በኋላ አክቲቭ ከሆነላችሁ ምን ታረጋላችሁ? እዚህ ጋር ሲመለስ ኢንአክቲቭ ይሆናል። ከዛ እዚህ ጋር ይህን ከጻፋችሁ በኋላ ምን ታረጋላችሁ? ኦፍ ታረጋላችሁ ማለት ነው። ኦፍ ታረጉና ሴቭ ስትሉ ተዘግቷል ማለት ነው። ወደ ኋላ ስንመለስ አሁን የተዘጋውን ነው የምታገኙት ማለት ነው። ስለዚህ በዚች በቀላል ስቴፕ የማይፈለግ ማስታወቂያ መጥቶ እንዳያስቸግራችሁ ማድረግ ትችላላችሁ ለማለት ነው። ለዛሬ ሊያሳያችሁ የፈለኩት ይችን ሲስተም ነው። በሌላ ፕሮግራም ዳግም እስከምንገናኝ ድረስ ሰላም ሁኑልኝ እላችኋለሁ። ኮመንት ሰጀሽን ካላችሁ ደግሞ ኮመንት ቦክሷ ላይ አስቀምጡልኝ እላችኋለሁ። በሌላ ፕሮግራም ዳግም በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን ይብዛላችሁ እያልኩ በዚህ ይሰናበታችኋለሁ ማለት ነው።